የአርባ ምንጭ አሳስጋሪዎች ስፔሻላይዝድ መሰረታዊ ህብረት ስራ ማህበር በ1968 ዓ.ም ትኩረቱን በአሳ ማስገር ላይ አድርጎ የተመሰረተ ሲሆን አባላቱም በወቅቱ በህገወጥ መንገድ በአሳ ምርት ላይ ተሰማርተው የሚገኙ ግለሰቦችን ወደ አንድ ማዕቀፍ ተደራጅተው እንዲሰሩ የሚያደርግ ህጋዊ አሰራር ተግባራዊ ለማድረግ ባለመ መልኩ ነበር ስራውን አሃዱ ያሉት። ከዚህ በፊት እኛ ሲገባ ትንሽ ሰው ነው የገባነው። መጀመሪያ ክራይ ቤት ውስጥ ነበር ያለ ነው። ከክራይ ቤት ውስጥ ስብሰባ ምናምን ለመቀመጥ ድንጋይ ምናምን ወስደን ከመንገድ ላይ ወስደን ነው ክራይ ቤት ውስጥ የሚቀመጠው። ከዛ በኋላ ያው ሂደቱን እየጠበቀን ምን እያለን ሰውን እየጨመረን ከውጭም ረዳት የሆኑን ወደ አባል ያዞረን ያቀረበን ወደ አሁን እኛ ያለበት ቦታ ላይ ቦታ አገኘ። በጫሞ ሐይቅ ውስጥ የሚገኘውን የአሳ ተፈጥሮ ሀብት በማስገርና በማቀነባበር ለአካባቢው ማህበረሰብ በማቅረብ ላይ ነበር ማህበሩ የመጀመሪያ ስራው አድርጎ የተነሳው። ነገር ግን በጊዜ ሂደት ያለው አቅምን በማሳደግ እንዲሁም ተጨማሪ የማህበሩ አባላትን በማካተት ስራውን ማስፋፋት ችሏል። ዛሬ ላይ ከ48 ዓመታት በኋላ ምርቱን ወደ መሀል ሀገር በማስፋት ላይ እንደሚገኝ የማህበሩ ቦርድ ሊቀመንበር ይናገራሉ። የሚያመርቱትም ገበያን ለማረጋጋት ነው። ገበያን ለማረጋጋት ቅድሚያ አሳን አምርቶ ከነጋዴ አሳ ዝቅ አድርጎ ነው የሚሸጠው። ሲሸጥ አካባቢ ህብረተሰብ ገዝቶ ይበላሉ፣ ጥቅም ያገኛሉ፣ አልፎ ደግሞ ሆቴሎችም ይገዛሉ። ከሆቴሎች ያለፈውን ደግሞ ማዕከላዊ ገበያ ድረስ ወስተን ሽጠን ጥሩ ጥቅም አግኝተን ነው ያለ ነው። ከአሳ ሀብት ምርቱ በሚገኘው ገቢ የማህበረሰቡ አቅም ከጊዜ ወደ ጊዜ እየተጠናከረ መምጣቱን የሚገልጹት አባላቱ በግል ህይወታቸውም ተጨባጭ ለውጥ ማምጣቱንም አንስተዋል። ባለኝ በግል ያው ህይወቴ የራስን ግል ቤት አለኝ። ቢያንስ የአምስት ልጆች አባት ነኝ። እነዚህን ያው እያስተዳደርኩ ልጆችንም እያስተማርኩ ባለበት ሁኔታ ውስጥ ነው ያለኝ። አልፎ ተርፎ ጎን ለጎን ቢያንስ ወደ 4 ክፍል ሰርቪሶች አሉ። በዛ ላይ ህይወትን እያስተዳደርኩ ነው ያለሁት ማለት ነው። ለልጆቼ እንኳን ለእነሱ ለውጥ አለ። አስተምር ያለው ጥሩ ልጆች ቦታ የያዙትም አለ። ጥሩ ከራ ከተማ ፕላንም ቦታ የያዝ ቦታም አለ። በራስ ባይለውጥ ልጆችን አስለውጬ ልጆች ተምሮ ነው ያሉ። አንዳንድ ልጆች እንግዲህ ለራሳችሁ ደግሞ ድርጅት ውስጥም ለመንግስት ደረጃንም ገብቶ የሚሰሩትም አለ። ክራይ ቤት ነው ብያለሁ። ከዛ በኋላ መንግስት ቤት ከሰጠ በኋላ ጂፕላስ ስሪ ህንፃዎችንም ገንብተናል። ወጣት የነበሩት በእለቱ አባል ሆነው ሲገቡ የነበሩት አሁን እንደገና ለራሳቸው ቤት የገዙት መኪና የገዙት ጥሩ ደረጃ የደረሱት ልጆቻቸውን በጥሩ ትምህርት ቤት በክፍያ አስተምሮ ጥሩ ዶክትሬት ማስረስ ላይ ያደረሱትም አሉ። እኛም ደግሞ ከዛ በኋላ የነሱን ጥቅም አይተን ገብተን ጥሩ ደረጃ ላይ ደርሰን ነው ያለ ነው። የአርባ ምንጭ አሳስጋሪዎች ስፔሻላይዝድ መሰረታዊ ህብረት ስራ ማህበር 470 አባላትን አቅፎ የያዘ ሲሆን በተጨማሪም ለበርካታ የአካባቢው ማህበረሰብ በቋሚና በጊዜያዊነት የስራ እድል መፍጠር ችሏል። ከራሱ ያለፈውን ቅጥር ሰራተኞችንም ቀጥሯል። ወንድም ሴትም ቋሚ ሰራተኛ ወደ 7 ያህል፣ ጊዜያዊ ሰራተኛ ወደ 64 ያህል፣ በዛ ላይ ደግሞ ያለው ብዙ ስራ አጦችን በማቀፍ ሐይቅ ዳርቻ ላይ ያለው አባላት እንደገና ከታች ረዳት ሰራተኛ አድርጎ ስራ አጥ ልጆችን ሁሉ ሰብስቦ ስራውን እያለማመዱ ወደ አባልነት ደረጃ ላይ እያመጡ ነበረው። በድምሮ ያላነሰ ሰራተኞችን ነው አቅፎ ያለው። ማህበሩ ስራውን ሲጀምር በ64 ብር ካፒታል የተጀመረ ሲሆን ትርፋማነቱ እያደገ በመምጣቱ ከፍተኛ ውጤት ማስመዝገብ ችሏል የሚሉት የማህበሩ ሊቀመንበር ካፒታሉም ከጊዜ ወደ ጊዜ ማደግ መቻሉንም አክለው ገልጸዋል። በቀጣይም ስራውን በማስፋት ብሎም ተጨማሪ ሰው ኃይል በመቅጠርና በተለያዩ ዘርፎች በመሰማራት የአባላቱን ህይወት ብሎም የከተማውን ተጠቃሚነት በማረጋገጥ ረገድ ሰፊ ስራ እንደሚሰራ ተብራርቷል። ወደ 64 ሚሊዮን በአምና ወደ ትርፎርት ላይ ከ64 ሚሊዮን ደርሶ ነው ያሉት ካፒታላቸው። የአካባቢ ስራ አጦችን ሰብሰብ አድርገን ስራ መፍጠርም ስላለበት ከስፔሻላይዝነት ወደ ዩኒየን ተቀይረን ብዙሃንን ማቀፍ መቻል አለብን። ትልቅ ለውጥ ማምጣት መቻል አለብን። ለአካባቢው ህብረተሰብ ደግሞ ሰፊ ስራ ድርሻ መስጠት አለብን የሚል ትልቅ ራዕይ ይዞ ነው ያለው።